ፍቃድ እድሳትን አስመልክቶ ከጉጂ ዞን የተውጣጡ የህብረተሰብ ክፍሎች ጋር ከአመራሮች ጋር ውይይት ተደርጓል። የኩባንያው የፍቃድ እድሳት ቀድሞ የነበረ ስምምነት ቢሆንም በህብረተሰቡ ዘንድ ተቀባይነት የሌለው ነገር ተግባራዊ አይሆንም ተብሏል። ሴና ብሹ ከስፍራው ዘግቦታል። ጅብሪል በቀለ። የሜትሮ ኩባንያን የንግድ ፍቃድ እድሳት በተመለከተ የመከላከያ ሚኒስትሩ አቶ ሞቱማ መቃሳ ከጉጂ ዞን ህብረተሰብ ጋር ተወያይተዋል። በለገደምቢ አካባቢ ወርቅ በማምረት ስራ ላይ የተሰማራው የሜትሮ ኩባንያ ከ20 ዓመት በፊት ነበር 9 ኪሎ ሜትር ስኩር የሚሆን የማዕድን ቦታ በ192 ሚሊዮን ብር የገዛው። በወቅቱም የአካባቢው የማዕድን ሀብት በ20 ዓመት ቆይታ ካላለቀ ፍቃድ የማደስ መብት እንዳለው የተጠቀሰ ሲሆን ለኩባንያው የተደረገው የንግድ ፍቃድ እድሳት ሂደትም የቀድሞውን ስምምነት መሰረት ያደረገ ነው ያሉት አቶ ሞቱማ መቃሳ ከ20 ዓመታት በኋላ ያለው ንብረት ካላለቀ ለ10 ዓመት መቀጠል እንደሚችል በስምምነቱ ላይ ተቀምጧል። እነሱም የጠየቁት ይህንን መሰረት በማድረግ ነው። ኩባንያው ወርቅ ለማምረት የሚጠቀምባቸው ኬሚካሎች በአካባቢ ህብረተሰብ ላይ ከፍተኛ ጉዳት በማድረስ ላይ ይገኛል። በተለይም በህፃናትና በነፍሰ ጡር እናቶች ላይ የከፋ ጉዳት እያስከተለ መሆኑን ነው የአካባቢ ህብረተሰብ በውይይቱ ላይ ያነሱት። ዱወማየውት ጋፈጠለተን ዶንጀረኒ ዶፉደንር ሰኝን ማባዱን ማዋነንቱ የሰው ልጅ ሟች ነው። ይህንን ሁሉም ሰው የተቀበለው እውነታ ነው። የሰው ዘር መጥፋት ግን የከፋ ነው። ዘር እያጣን ነው። ቤተሰብ ልጅ ወልዶ መላክ አይችልም። ልጆቹ ቆመው መራመድ አይችሉም። ኦቢኤን ሲዘግብ የነበረውን የአካባቢውን ህብረተሰብ ቅሬታ ለመለየት ከአዲስ አበባ ዩኒቨርሲቲ ሙያተኞችን በማሰማራት የተደረገው ጥናት ውጤት ኩባንያው የሚጠቀምባቸው እንደ ሜርኩሪና ሳናይድ ያሉት ኬሚካሎች ጉዳት እንደማያስከትሉ ተለይተዋል ያሉት አቶ ሞቱማ ኬሚካል ከነቱ እየታይራ ከንጀል ረት ኬሚካሉ በአካባቢው ህብረተሰብ ላይ ጉዳት እያስከተለ ነው ብለን ከሙያተኞች ጋር ተወያይተን ስምምነት ተደርጎ ወደ ስራው እንዲገቡ ተደረገ። የጥናታቸው ውጤት እንደሚያመለክተው ኬሚካሉ ጉዳት እንደማያደርስ ነው። ጎጂነቱን ለማረጋገጥ ግን ተጨማሪ ጥልቅ ጥናትና ምርምር እንደሚያስፈልግ አንስተዋል። የአካባቢው ህብረተሰብ ትውልድን የሚያጠፋ ልማትና ብልጽግና ከሰው ህይወት አይበልጥብንም ነው ያሉት። ኖት ምሶ መንጅብን አኒ አባቀበኛ ተኩ ኢንቨስትመንት አዳዳ ከሰጥቲ እኛ ልማት አንጠላም። እኔ በተለያዩ የኢንቨስትመንት ስራዎች ውስጥ ማዕድንን ጨምሮ በመንቀሳቀስ ላይ ይገኛለሁ። እንደኔ የተሰማራውበት ዘርፍ በህብረተሰቡ ላይ ጉዳት የሚያደርስ ከሆነ ከናካቴው ይቅርብኝ። ብዬ ተነረት አርዲ ለፋ ተነረት ሰኚ ለማት እንዱረቅ ገቲ ወንቀባ እንጅሩ በዚህ ምድር ላይ ከሰው ዘር በላይ ትልቅ ዋጋ ያለው ነገር አይኖርም። ዲያመንድም ሆነ የትኛውም ማዕድን ቢሆን የሰው ዘር የሚገባውን ክብር ካገኘ በኋላ ነው የሚነሳው። ኩባንያው በአካባቢው ህብረተሰብ ላይ ጉዳት ካስከተለና ህብረተሰቡ ካልፈለገው ለ10 ዓመት የመጠበቅ ግዴታ እንዳሌለም አቶ ሞቱም አንስተዋል። አሁን ተወካሙ ከኔ ከጀርጉን ኡመደረቲ በዲንጌ ስምናን ለ10 ዓመት የተደረገው እድሳት በአካባቢው ህብረተሰብ ላይ ጉዳት የሚያደርስ ከሆነ በ10 ቀን ውስጥ ማስቆም ይቻላል።